የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንድ ዘወትር ከምሽቱ 3 እስከ 4 ሰዓት የሚያሰማውን የአንድ ሰዓት ዝግጅት አሁን ጀመረ። ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሶሎሞን አባተ ነኝ። በቅርቡ ከእስር የተፈቱትን እስክንድር ነጋን፣ ተመስገን ደሳለኝን፣ አንዱ ዓለም አራጌንና በፍቃዱ ጥላሁንን ጨምሮ 12 ሰዎች ዛሬ ምሽት ላይ በፖሊስ ቁጥጥር ስር ውለዋል። ሁኔታው ምን እንደነበር ወደ አዲስ አበባ ደውዬ የተመስገን ደሳለኝን ወንድም ታሪኩ ደሳለኝን አነጋግሬ ነበር። የተባባልነውን እንሆ። ዛሬ እኛ ልክ ተመስገን ቤት ማለት ነው ማዘርጋት ጀሞ ዝግጅት ነበረ። የምን ምንድን ነው የዝግጅቱ ዓላማ? ከዚህ በፊት አስረው የተፈቱ ሰዎች የምስጋናና የስጦታ ፕሮግራም ብለው የተወሰኑ ወጣቶች ያዘጋጁ ዝግጅት ነበረ እኛ ቤት ውስጥ እና በዚህም ዝግጅት ላይ ስጦታና ሽልማት እና ምስጋና ከተፈቱ ሰዎች መካከል ተመስገን ደሳለኝ፣ አንዱ ዓለም አራጌ እና ናትናኤል መኮንን፣ ኦልባና ሌሊሳ እና አበበ ቀፍቶ እንዲሁም ማዋይሽ ዘውዱ ይገኙ ነበረ። ይህ ፕሮግራም እየተካሄደ ነበረ። ይህ ፕሮግራም የተካሄደ ወደ መሀል አካባቢ ወደ ማለጫ አካባቢ ፖሊሶች መጡ። ከበቡ ጊዜ አንዱ ሆነ ኮንዶሚኒየም ውስጥ ነው አቶ ሮስ ነበር ያደረግ ነው እና ምንድነት ምላቸው ምንም በቃ ሰው ማለፍ አይችልም በዚህ በዚህ ያሉ። ከዛ ሌሎቹም ሁሉም ሰዎች መበታታን ጀመሩ። ራይቶ ከመሀል መውጫ መግቢያውን ዘጉት ማለት ነው። መጀመሪያ ዘጉት ነበረ። አንድ 20 ደቂቃ በሬዲዮ ካወሩ በኋላ መውጫ መግቢያውን ዘጉት። የምኑን መውጫ መግቢያ? የጀሙ ኮንዶሚኒየሙን እኛ ያለንበትን እኛ ቤት ነበረ እና መጀመሪያ ምንድን ነው አሏቸው። ከዛ በኋላ ምንም ሰው በሬዲዮ እያናገረ አንዱ ሄደ። አንድ 20 ደቂቃ ዝም ብለው ቆሙ። ምንም ሰው መውጣት መግባት ይቻላል። ዘማኝ እኛም ዝም ብለን ፕሮግራሙ ቀጠለ። ብዙ ሰዎች ያው ፕሮግራሙ እያለቀም ስለሆነ ሄዱ። መጨረሻ ላይ የቀሩ ሰዎች ነበሩ። ከዛ በኋላ እነሱን ከበቧቸው። ማንም ሰው መንቀሳቀስ አይችልም አሉ ማለት ነው። እሺ። ከተወሰነ 30 ደቂቃ ከከበቧቸው በኋላ የፖሊስ መኪና መጣ። ያ ተመስገን ደሳለኝም፣ አንዱ ዓለም አራጌ፣ እስክንድር ነጋን፣ መሀሊት ፋንታውንም፣ በፍቃዱ ዛይሉን፣ ወይንሸት ሞላ፣ ዘላለም ወርቅ አገኘውን፣ አዲስ ጌትነትን፣ ይድነቃቸው አዲስን፣ ስንታየው ቸኮልን እና ተፈራ ተስፋዬን በፒካፕ ጭነው ሌላም አንድ ከኋላ የፖሊስ መኪና አድርገው ጀሙ የሚገኝ ሙዚቃ ቤት ያፈሩት ፖሊስ መምሪያ አለዛ ወዛሁን እስር ቤት ውስጥ አስገብተዋቸዋል። እንግዲህ ከዚያም ወደ እነ ተመስገን በቀጥታ ደውዬ በፍቃዱ ኃይሉን፣ ተመስገን ደሳለኝንና እስክንድር ነጋን እዚያው ፖሊስ ጣቢያ እንዳሉ አግኝቻቸዋለሁ። ሄሎ ተመስገን፣ ሰላም ነው? እንዴት ነህ? የት ነው አሁን ያለኸው ተመስገን? አሁን ፖሊስ ጣቢያ ውስጥ ነው ያለነው። የት ፖሊስ ጣቢያ ነው? ጀሙ ነው። እና ንፋስ ስልክ ላፍቶ የሆኑ አንድ ብራንች መሰለኝ። ፖሊስ ጣቢያው የተለየ ስም አለው? ንፋስ ስልክ ላፍቶ ጀሙ ፖሊስ ጣቢያ ነው የሚባለው። ምንድን ነው የተፈጠረው? ንገረኝ። ለምንድን ነው አሁን አንተ እዛ የምትገኘው? እንግዲህ አሁን እኔ እዛ የምገኘው ዛሬ ከእስር ቤት የተፈቱት እኔን ጨምሮ ሁላችንም ዳቦና ሻይ ቡና አዘጋጅተን የእስር ቤት ትዝታችንን እያከበርን ነበረ። የት? እኔ ቤተሰቦች ቤት በረንዳ ላይ። እሺ። እና በርካታ ፖሊሶች መጥተው በሙሉ አካባቢውን መሳስለን ይዘው ነው። ለምንድን ነው አሉ ይዘዋቸው የሄዱት? ምንም ነገር አልነገሩም። ቆይ አንድ ጊዜ እሺ እያናገሩን ነው። አንዴ ቆይ አናግረን ከአስር ደቂቃ በኋላ ትደውልልኛለህ? እሺ። እስከዛ ሌላ ሰው እስክንድር ላናግር። እሺ። ሄሎ። አቤት። ጤና ይስጥልኝ። ጤና። እስክንድር ነህ? አዎ። በምን ሁኔታ ላይ ነው አሁን የምትገኙት? አሁን እዛው በር ላይ ቁጭ ብለናል። እሺ። ቃላችን እየተቀበሉን ነው። ምንድን ነው አሉ? ለምንድን ነው የያዟችሁ? ሰንደቅ ዓላማውን ነው የሚያነሱት። ሰንደቅ ዓላማው ኮከብ የሌለበት ሰንደቅ ዓላማ ሰቅላችኋል ነው የሚያሉ የሚጠይቁን በዋናነት። እሺ። እንደገና ደግሞ አንድ ፖሊስ ተመስገንን ከሶታል እና ሁለቱም በሚመለከት ነው ማለትም ተመስገን በኃይለ ቃል ተናግሮኛል ነው የሚለው። ዛሬ ምን አለኝ ላይ በተፈጠረ አለመግባባት፣ እዛ በዝግጅቱ ላይ በተፈጠረ አለመግባባት በኃይለ ቃል ተናግሮኛል ነው የሚለው። ግን በዋናነት የተያያዘው የሰንደቅ ዓላማ ጉዳይ ነው። ኮከብ የሌለበትን ሰንደቅ ዓላማ ሰቅላቸው ነበር ነው ግልጽ። ምን አለኝ ነው የሚለው የፖሊስ ባልደረባው። ያው በኃይለ ቃል እንትን ብሎኛል፣ በገላጋይ ነው እንጂ ሊደበድበኝም ሞክሯል የሚል የሐሰት ክስ ነው የደረደረው። ኃይለ ቃል ሰንዝሮብኛል ወይም ተናግሮኛል ሲል እንደዚህ እንደዚህ ብሎኛል ብሎ የጠራቸው ቃላት የሉም? የሉም ብሎ ነው ኃይለ ቃል ተናግሮኛል፣ ሊደበድበኝም ሲል በገላጋይ ነው የተረፍኩት የሚል ፍጹም የሆነ የሐሰት ክስ ነው ያቀረቡበት። እናንተ እዛ ነበራችሁ? አብራችሁ ነበራችሁ ይሄ ሁኔታ ሲፈጠር?
እንደኛ ዘቁጭ ብለናል።